ምዕራፍ 7 ላይ ምን አለ? እርሱ አስቀድሞ በእግዚአብሔር መልክ ሲኖር አለ በአምላክነቱ በዙፋኑ ላይ ተቀምጦ ሲኖር ከእግዚአብሔር ጋር መተካከልን እንደ መቀማት እንደሚገባ ነገር አልቆጠረው። ነገር ግን አለ የባሪያውን መልክ ይዞ በምስሉም እንደ ሰው ተገኝቶ ራሱን አዋረደ አለ። ራሱን ምን አለ? አዋረደ። ስለማን ሲባል? ስለ እኔና ስለ እናንተ ራሱን አዋረደ ካለ በኋላ በሞት አለ ቅዱስ ጳውሎስ ይኸውም ለመስቀል ሞት የታዘዘ ሆነ አለ። ለምን ሞት የታዘዘ? ለመስቀል ሞት። ክርስቲያኖች ከሞት የከፋ ሞት ነው የመስቀል ሞት። ለሞት ይኸውም ለመስቀል ሞት የታዘዘ ሆነ አለ። አምላካችን መድኃኒታችን ኢየሱስ ክርስቶስ እኔንና እናንተን ለማዳን ራሱን ሊያዋረድ መስቀል ላይ ወጣ። ስለዚህ ከሞት የከፋ ሞት ለመስቀል ሞት የታዘዘ ሆነ። Let's go.